አንደኛ ተሰሎንቄ ምዕራፍ 4 ቁጥር 11 ን መነሻ አድርገን እንነጋገራለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 11 እሱን አንብበን ጸልየን እንጀምራለን። አዲሱ መደበኛ ትርጉም ነው እዚህ ላይ ያለው እሱን ነው የምጠቀመው። መጽሐፍ ቅዱስ የያዛችሁ ሁሉ ግን ሞባይልም በዚህኛውም ኮፒ የያዛችሁ እንድታወጡ አበረታታለሁ። ጥቅሶች ስለምናነብ ማለት ነው አንድ ላይ ነው የምናጠናው። በአዲሱ መደበኛ ትርጉም እንደዚህ ይላል፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 11 ከዚህ በፊት እንዳዘዝናችሁ በገዛ እጃችሁ ስሩ፣ በጸጥታ ኑሩ፣ በራሳችሁ ጉዳይ ላይ ብቻ አተኩሩ። የመጨረሻው ነው ርዕሴ፣ በራሳችሁ ጉዳይ ላይ ብቻ አተኩሩ የሚል ነው ርዕሴ። አጭር ጸሎት ጸልየን እንጀምራለን። ጌታ እግዚአብሔር፣ አንተ መልካም አባት፣ ቸር አባት፣ ታማኝ አባት፣ መሐሪና መልካም ይሆንክ። በኢየሱስ ክርስቶስ ስም ስለዚህ ምሽት ስምህ የተመሰገነ ይሆን። በሩ እኔ ነኝ። በእኔ የሚወጣ በእኔ የሚገባ ይድናል፣ ይወጣል፣ ይገባል፣ መሰማሪያም ያገኛል ተብሎ እንደተጻፈ ወደ አብ መግቢያ እውነተኛ በር የሆንክን፣ ወደ እግዚአብሔር መንግስት መግቢያ በር የሆንክን፣ ራስህ የእግዚአብሔር መንግስት የሆንክ የናዝሬቱ ኢየሱስ በአንተ መውጣት መግባት መሰማሪያን ማግኘት ስለሆነልን፣ ጤና ስለበዛልን፣ አንተን ማገልገል ስለሆነልን፣ ጸጋ ስለበዛልን በኢየሱስ ክርስቶስ ስም ተመስገን። ጌታ እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ የመስቀል ሥራ ጨለማችንን ከኛ ላይ ስለገፈፍክ፣ የሰይጣንን አሰራር ከኛ ላይ ስለገፈፍክ፣ የመንግስት ልጆች ካህናት ስላደረግከን በኢየሱስ ክርስቶስ ስም ተመስገን። በዚህ ምሽት ቅዱስ ቃልህን ባርክልን። የትኛውም የጠላት አሰራር በኢየሱስ ክርስቶስ ስም ሥራው የፈረሰ ይሆን። ቅዱሱ መንፈስ በዚህ ያስተምረን። ጌታ እግዚአብሔር ለእኔ ለተናጋሪው ለሰሚውም ጸጋን ስጥ በኢየሱስ ክርስቶስ ስም አሜን። ይሄ ክፍል እንደምታውቁት አንደኛ ተሰሎንቄ የተጻፈው ጌታ ኢየሱስ ይመጣል ይመጣል የሚል ስብከት ሲሰበክ፣ የሚመጣ ከሆነም መስራት ለምን ያስፈልጋል? ምንም መንቀሳቀስ አያስፈልግም። ሐኪሙም ቁጭ ይላል፣ አስተማሪውም ቁጭ ይላል፣ ነጋዴውም ቁጭ ይላል። ቁጭ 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 ብቻ ሲሆን አይ ጌታም ይመጣል ግን ደግሞ ስሩ እየሰራችሁ ይምጣ፣ ምን ችግር አለው እየሰራን ቢመጣ። አንዳንድ ሰዎች አሁንም ይላሉ፣ በነገራችን ላይ እንደዚህ አላረግም ለምን ጌታ ይመጣል ይላሉ። ጌታ ይመጣል ግን እየሰራን ቢመጣ ክፋት የለውም በሚል መንፈስ የተጻፈ ነው። እኔ ግን ከዚህ አንስቼ ወደ መንፈሳዊ ለማምጣት ሞክራለሁ። እኛ ለስራ ነው የተጠራ ነው፣ ለስራ ነው እዚህ ያለ ነው። ዳግም ልደትን ካገኘን በኋላ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ክፉ ስራን ክጃለሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኜ ተቀብያለሁ ካልን ቀን ጀምሮ ለስራ ነው ምድር ላይ ያለ ነው። የእግዚአብሔርን መንግስት ለመውረስ ቢሆን በዛ ቅጽበት እኮ የእግዚአብሔር መንግስት አካላት ሆነናል፣ ላጥ ባልን በሄድን ነበር ማለት ነው። ያለ ነው ግን ምድር ላይ ስራ ለመስራት ነው። እንዲያውም ጳውሎስ ለቆሮንቶስ ሰዎች ሲጽፍ እኛ ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነን ይላል። እኛ ኮወርከርስ ነን፣ ከእግዚአብሔር ጋር ለመስራት ነው ምድር ላይ ያለ ነው። እኔ ስራ አለብኝ፣ እህቴ ስራ አለባት፣ ወንድሜ ስራ አለበት፣ ለስራ ነው ያለ ነው። ይሄንን ስራ ደግሞ እዚህ ጋር እንደተጻፈው በትኩረት እንድንሰራ፣ መስራት ብቻ ሳይሆን በትኩረት ፎከስ አድርገን እንድንሰራ ነው መጽሐፍ የሚያዘን። እንዲያውም ሰሞኑን ለነቄስ ለነጸግሽ እያወራኋቸው ነበር። አንድ አፕሊኬሽን አለ፣ ይሄ ስትሮንግ ኮንኮርዳንስ የሚባል ታውቁታላችሁ ብዬ አስባለሁ። የግሪክም ትርጉሞች ያስቀምጣል። እሱ ላይ የግሪኩን ለማየት ሞክሬ ነበር። ይሄኛውን የግሪኩ ይላል፣ ይሄኛውን ክፍል ለማየት ሞክር ያለው የአፕሊኬሽን ላይ ማለት ነው። ፕራሶ የሚል ቃል ይጠቀማል። ፕራሶ ግን ከሌላው ለዚሁ ለስራ ከተጠቀመው ቃል ይለያል ብሎ ያኛውን ቃል ደግሞ ከመጽሐፍ ቅዱስ አንጻር ያስቀምጣል። ፖሄሆ የተባለው አንድ ጊዜ ሲንግል አክሽን አክት ማድረግ፣ እዚህ ጋር ያለው ፕራሶ የተባለው ግን ሪፒቲድሊ ፐርፎርም ማድረግ፣ አንድ ስራ ላይ ስፔሻላይዝ አድርጎ ፎከስ አድርጎ መስራት ማለት ነው። እንግዲህ ስራ ብቻ ሳይሆን ያለብን ይሄ ፕራሶ ነው ያለብን ማለት ነው። ፎከስ አድርጎ መስራት፣ በትኩረት መስራት አለብን። ከትኩረታችን ላይ የሚያጎሉንን ሌሎች ነገሮች ችላ ማለት ዋጋ መክፈል ያስፈልጋል። ትዝ ይላችሁ እንደሆነ ጌታ ኢየሱስ ዮሐንስ ወንጌል ላይ
ከዮሐንስ ይልቅ ያጠምቅማል ብለው እንዳሰቡ ፈሪሳውያን እንዳሰቡ ባወቀ ጊዜ ከገሊላ ከይሁዳ ወደ ገሊላ ፈቀቅ አለ ይላል። ሊገሉ ስለሚችሉ እንደዛ አስቦ ማለት ነው። ምዕራፍ 4 ላይ እንደዚህ ይላል። ምዕራፍ 5 ላይ ደግሞ አንድ ታምራት አደረገ። ትዝ ካላችሁ ከ38 ዓመት ጀምሮ ሽባ የነበረ ሰው በቤተሳይዳ መጠመቂያ ሲፈውስ ግርግር ተነሳ። እንዴት በሰንበት ቀን 38 ዓመት ሙሉ የተንከራተተ ሰው ጉዳይ ሳያሳስባቸው ሰንበት አሳሰባቸውና እንዴት በሰንበት ቀን ብለው ሊገሉት ሲፈልጉ ፈቀቅ አለ ይላል። ምዕራፍ 4 ላይም ከሞት ፈቀቅ አለ፣ ከይሁዳ ወደ ገሊላ ማለት ነው። ምዕራፍ 5 ላይም ፈቀቅ አለ። ምዕራፍ 6 መጣበታለው ዘልዬ። ምዕራፍ 7 ላይ ኢየሱስ አይሁዳውያን ሊገሉት እንዳሰበ ባወቀ ጊዜ ምዕራፍ 7 ቁጥር 1 ማየት ትችላላችሁ ቤታችሁ ያንሰው ወንጌልን። ከይሁዳ ወደ ገሊላ ፈቀቅ አለ፣ ከሞት ምዕራፍ 4 ላይ ፈቀቅ አለ፣ ከሞት ምዕራፍ 5 ላይ ፈቀቅ አለ፣ ከሞት ምዕራፍ 7 ላይ ፈቀቅ አለ። የሚያስገርመው ግን ምዕራፍ 7 ላይ ከሞት የተለየ በሞት መካከል ሲመጣ አሜን የሚያስብል አይነት ጉዳይ መጣ። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ ታምራት አደረገ። ብዙ ምልክቶች ካደረገ በኋላ ብዙ ሕዝብ ይከተለው ጀመር። ወደ ተራራም ወጣ። ወደ ተራራ ከወጣ በኋላ ብዙ ሕዝብ እንደተከተለው አይቶ ራራላቸውና እንዴ የሚበሉት ነገር እኮ የላቸውም፣ እንጀራ እንስጣቸው እንጂ እንፈልግላቸው እንጂ ፊልጶስን አለው ይላል። በዚህ ጊዜ ፊልጶስ ትንሽ ትንሽ እንኳን እንዲደርሳቸው እንግዛ ብንል 200 ዲናር አይበቃንም ሲል እንድርያስ፣ በኋላ ላይ የሚመጣበት ነው ይህም ክፍል። እንድርያስ አንድ ብላቴና እንዳለ ነገረው። ታምራት ተደረገ። ከዛ ታምራት በኋላ ሊያነግሱት ፈለጉ ይላል ምዕራፍ 6 ላይ። ቅድም ሊገሉት የፈለጉት በሞት መካከል ሌላ ንግስና መጣ ማለት ነው። በዚህ ጋር ሞት ነው ምዕራፍ 4፣ በዚህ ጋር ሞት ነው ምዕራፍ 5፣ ዞር ብሎ ምዕራፍ 7 ላይ ሞት ነው። በሞቶች ሳንድዊች የተደረገ ንግስና መጣ። ይሄ ንግስና እንደናይቱ ደካማ የዳንኤል አምላክ ከአንበሳ አፍ አዳነኝ፣ የዳዊት አምላክ ከአንበሳና ከድብ አስመለጠኝ የምስጋና ፕሮግራም የሚዘጋጅበት ንግስና ነበር። ኢየሱስ ግን ከንግስናቸው ፈቀቅ አለ ይላል። ከሞት ፈቀቅ አለ፣ ከንግስናም ፈቀቅ አለ። እንዴት ለሞትና ለንግስና ተመሳሳይ አይነት ምላሽ ይሰጣል? ከዋናው ትኩረት የሚያጎድል ትኩረታችንን ተልኳችን ላይ የተሰጠን ስራ ላይ ጉዳያችን ላይ እንዳናደርግ የሚያደርግ የሚያጎድል የትኛውም ነገር ከሞት ያልተናነሰ ነው ማለት ነው። በሌላ አባባል ከተልኮ የሚያጎድል ነገር ወይም ደግሞ ከዋናው ስራችን ከዋናው ተልኳችን የሚያጎድል ፕሮሞሽን እንኳን ስኬት እንኳን ቢመጣ የሞት ያክል ስለሆነ ተመጣጣኝ ምላሽ ልንሰጠው ይገባል። ያረ ስራ መኖር ከመሞት እኩል ነው። ከተሰጠኝ ተልኮ የሚያጎድለኝ ነገር ከስራዬ የሚያጎድለኝ ነገር ከመሞት እኩል ነው። አልታወቀኝም እንጂ ያለ ስራ እየኖርኩ ከሆነ ከሞትኩ ቆየው ማለት ነው። ኢየሱስ እንዲህ ያለ ምላሽ ነው የሰጠው። ሞት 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 ንግስና፣ አይ ተመሳሳይ ነው ምላሽ። ለምን ያለ ስራ መኖር የእግዚአብሔር መንግስት ውስጥ ያለ ስራ መኖር ከመሞት ጋር እኩል እንደው የተሳካልን እንመስላለን። ስንነዳ፣ ስንለብስ፣ ስናገባ፣ ስንወልድ የሚገርም ነው የምስጋና ጊዜ አዘጋጅ ብለን አጀብ እንላለን እንጂ በእግዚአብሔር መንግስት ውስጥ በትኩረት እየሰራን ካልሆነ ከመሞት ጋር እኩል ነው። ብዙ ጊዜ ስራ ሲባል ለሙሉ ጊዜ አገልጋዮች፣ የተለያየ ማዕረግ ቸርች ውስጥ ለተሰጣቸው ሰዎች፣ ፓስተር ለሚባሉት፣ ቄሳ ውስጥ ለሚባሉት፣ ቄስ ለሚባሉት፣ ወንጌላውያን፣ ነቢይ ለሚባሉት ነው የምንመድብላቸው። ተልኳችሁ ላይ ያተኩሩ፣ ስሩ ሲባል ከእነሱ ጋር እያይዘን ነው የምናየው። መድረክ አካባቢ የሚሰራ ቆሞ አሜን በሉ የሚል የሚያዘምር እያደረግን ነው የምናየው። ከመድረክ ውጭ ግን ስራ ሲሰራ መጽሐፍ ቅዱስ ላይ እናያለን። በትኩረት በተልኳቸው ላይ ፎከስ አድርጎ የሚሰሩ ሰዎችን አዲስ ኪዳን ላይ በተለይ የምናነሳቸው በጣም ብዙ ሰዎች አሉ። ለምሳሌ ከመድረክ ውጭ የሰሩትን አንዳንድ ሰዎች ላንሳላችሁ። ፎከስ ዶኖ የሰሩ በትኩረት የሰሩ ጉዳያቸው ላይ ያተኮሩ ጉዳያቸው ላይ ተልኳቸው ላይ ብቻ ስራቸው ላይ የተሰጣቸው ስራቸው ላይ ብቻ ያተኮሩ ሰዎች በአዲስ ኪዳን በርካታ ናቸው። ለምሳሌ የጴጥሮስ ወንድም እንድርያስ ዮሐንስ ወንጌል ላይ 3 ጊዜ ስሙ ተጠቅሷል። የጴጥሮስ ወንድም እንድርያስ ማለት ነው። ምዕራፍ 1 ላይ ዮሐንስ ከዮርዳኖስ ማዶ ያጠምቅ ነበር በቢታንያ ቤተራባ በተባለች አካባቢ ይላል። በማግስቱ ኢየሱስ ሲመጣ አየና 2 ደቀ መዛሙርቱም ከእሱ ጋር ነበሩ። እነሆ የእግዚአብሔር በግ አለ ይላል። ዮሐንስ ነው ይሄንን የሚለው። ዮሐንስ ይሄን ሲል 2 ደቀ መዛሙርት ሰሙ ይላል። የአንደኛው ስም ተብሎ ስሙ ተጠቅሷል።
የጴጥሮስ ወንድም እንድሪያስ ይላል። ሁለተኛው ስሙ አልተጠቀሰም። የመጽሐፍ ቅዱስ ምሁራን ሐዋርያው ዮሐንስ እንደሆነ ይናገራሉ። ይሄ የጴጥሮስ ወንድም እንድሪያስ ይሄንን እንደሰማ ተከተለውና ረቢ አሉት ይላል። ትርጓሜው መምህር ማለት ነው። ምን ፈልጋችሁ ነው የምትከተሉኝ? ወዴት ኖራል አሉት። ከዛ በኋላ እስከ 10 ሰዓት አብረው ከቀዩ በኋላ ቀድሞም ይሄ እንድሪያስ ማለት ቀድሞም በመጀመሪያ ያደረገው ነገር ይለናል ዮሐንስ ምዕራፍ 1 ላይ ቀድሞም ሄዶ ለወንድሙ ለጴጥሮስ መሲህን እኮ አየነው ክርስቶስን አግኝተነዋል ብሎ ወንጌል ሰበከው። ጴጥሮስንም ወደ ዮሐንስ አመጣው። ጴጥሮስን ማን ያመጣው? ወደ ኢየሱስ አመጣው ይላል። ይሄ ሰው የመጀመሪያው ስራ ምንድነው? ጴጥሮስን ወደ ኢየሱስ ማምጣት ነው። ሶስቴ ይጠቀስ እንጂ አንድ አይነት ስራ ብቻ ነው የሚሰራው። ምዕራፍ 6 ላይ ደግሞ ዮሐንስ ወንጌል ላይ ቅድም ያልኳችሁ ታሪክ ውስጥ 5 የገብስ እንጀራና 2 አሳ የያዘ አንድ ብላቴና ነበረ። ሰዎች ተርበዋል። ፊሊጶስ 200 የሚያወጣ ዲናር እንኳን 200 ዲናር የሚያወጣ እንኳን ብንገዛ ትንንሽ ነው አይበቃም ሲል ይሄ የጌታ የጴጥሮስ ወንድም እንድሪያስ ያንን ብላቴና ወደ ኢየሱስ አመጣው። ጴጥሮስን አመጣ። ይሄንን ብላቴና ወደ ኢየሱስ አመጣ። ምዕራፍ 12 ላይ ደግሞ ፋሲካ ቀርቦ ነበር። ትዝ ይላችሁ እንደሆነ 6 ቀን ሲቀረው ከተለያዩ ቦታዎች ወደ ኢየሩሳሌም ሰዎች መጡ። ሰዎች ሲመጡ የግሪክ ሰዎችም ነበሩበት። እነዚህ የግሪክ ሰዎች ጌታ ሆይ ብለው ሰር ማለት ነው ፊሊጶስን፣ ግሪካዊ ስም ስለሆነ ፊሊጶስ፣ የግሪክ ሰዎች ናቸው፣ ግሪክ ተናጋሪ ናቸው። ፊሊጶስ እንደ ጠየቁት ጌታ ሆይ ኢየሱስን ልናይ እንፈልጋለን ሲሉት ወደ ኢየሱስ እነዚህን የግሪክ ሰዎች ያመጣው አሁንም ክፍሉን ስታዩ እንድሪያስ ነው። ሶስቴ ጠቀስኝ፣ ስራው ምንድን ነው? አንድ ነው፣ ማምጣት። መድረክ ላይ መታየት የለም፣ ኮንፈረንስ ላይ ማገልገል የለም፣ አሜን ማስባል የለም። ሰው እውቅና ላይ ሰጠው ይችላል፣ አጀብ ላይ ይባል ይችላል፣ አቤት የእሱ አገልግሎት ተተኮሰ አይነት ወሬ ላይ ወራለት ይችላል። ሶስቴ ተጠቀሰ፣ አንድ ስራ እንድሪያስ ማለት ነው። ሁለተኛው ማነሳላችሁ ቲኪቆስን ነው። ቲኪቆስ በአዲስ ኪዳን 5 ጊዜ ተጠቅሷል። እንደው ከማስቸግራችሁ እንዲሁ ልንገራችሁ ቦታዎቹን። አንዱ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ነው። ለምጽፉ ሰዎች ቲኪቆስን ወደ ኤፌሶን ልኬዋለሁ ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ምን አድርጌዋለሁ በሉት እስቲ፣ ልኬዋለሁ። ቲቶ ምዕራፍ 3 ቁጥር 12 ደግሞ አርጢሞንን ወይም ቲኪቆስን ወደ አንተ ስልክ። እስቲ ስልክ በሉ እስቲ፣ ልኬዋለሁ። አሁን ደግሞ ስልክ። እሺ፣ ቆላሲስ ምዕራፍ 4 ቁጥር 7 ላይ ታማኝ አገልጋይና የተወደደ ወንድም ቲኪቆስ ኑሮዬን ሁሉ ያስታውቃቸዋል ይላል። ምን ማለት ነው? ቆላሲስ የእስር ቤት ደብዳቤ ነው። ሮም እስር ቤት ሆኖ ደብዳቤ የተጻፈው ቆላሲስ ድረስ ይዞ የመጣው ደብዳቤውን ተልኮ ይዞ የመጣው ቲኪቆስ ነው ማለት እኮ ነው። እኔ ያለሁበትን ሁኔታ ያሳውቃቸዋል፣ ልኬዋለሁ። ወደ ኤፌሶን ልኬዋለሁ፣ ወደ አንተ ስልክ። አሁን ደግሞ ለማሳወቅ እየተላከ ነው። ከየት? ከሮም እስር ቤት ወደ ቆላሲስ፣ ከጣሊያን ወደ ቱርክ ማለት ነው። ኤፌሶን ላይም እንደዚህ ይላል፣ ታማኝ ወንድምና የእግዚአብሔር ባሪያ የሆነ የተወደደ ቲኪቆስ ኑሮዬን ሁሉ ያስታውቃቸዋል። አሁንም የኤፌሶንን መልእክት ይዞ ወደ ከሮም እስር ቤት ወደ ኤፌሶን ከተማ የወሰደው ማን ነው? ያመጣው የተላከው ማን ነው? ቲኪቆስ ነው። ልኬዋለሁ፣ ስልክ፣ ተልኮ። የመጨረሻው ያለው አንድ ሐዋርያት ሥራ ምዕራፍ 20 ቁጥር 4 ላይ ነው። የሸኙትም ይላል ብሎ የጳውሎስ ረዳት የነበሩትን እነ ሱሲጳጥሮስ እነ ጋዮስ እነ ጢሞቴዎስን ይዘረዝርና አንዱ የኢስያም ሰው ቲኪቆስ ነው ይላል። አሁንም መሸኘት መላላክ ነው ማለት። አምስቴ ይጠቀስኝ፣ ስራው ምንድን ነው? አንድ ነው። አዲስ ኪዳን ላይ አምስቴ ተጠቅቶ ስራው አንድ ነው። ስፔሻላይዝ አድርጎ ፎከስድ ሆኖ መስራት ይቻላል። መቼ ነው ነምበር ኦፍ ቪኦኤ ዩቲዩብ ላይ የሚበዛው? መቼ ነው ኮንፈረንስ ላይ የምታየው? መቼ ነው እኔ ሰዎች አሜን የሚሉልኝ? መቼ ነው ወደ ሽምግልና ፖዚሽን የምመጣው? መቼ ነው ቄስ የሚል ማድረግ የሚሰጥልኝ? መቼ ነው ነብይ የምባለው? የለም። በጣም ዋጋ ያስከፍላል። ይህ ጉዞ ደግሞ ይህ መላላክ ከዚህ ቀበና ምናምን አይደለም፣ ከዚህ መገናኛ አይደለም። ከሮም እስር ቤት ቱርክ ድረስ፣ ከጣሊያን ቱርክ ድረስ። ያኔ ሃይዌይ የለም፣ ሬልዌይ የለም፣ ታውቃላችሁ። በእግር በመርከብ ምናምን ነው። እንዲያውም ጳውሎስ ታስሮ ወደ ሮም ሲሄድ ትዝ ይላችኋል፣
በጣም አደገኛ ቆ ነው ያ ጉዞ ተዚላጫው ነፋስ ይነሳል መንገላታት አለ ማበል ይነሳል ምግብ ያለ መብላት አለ ያ ጉዞ ቆ በእኛ ቸርች እንኳን ባብያተ ክርስቲያናታችን ራሱ ማአት መዝሙር ወጥቷል ባውሎ ነፋስ ባውራቂስ ሚሎድ ተዚላጫው ያ ጉዞ ይህ ምን ነው ይለው ያለ መርከብ ያለ መሪ ይደረሳል በስብር ባሪ ተዚላጫው ከዛ ታሪ ከዛ ጉዞ ይወጣ መዝሙር ጳውሎስ በመርከብ ላይ በምን አደጋ ምናምን የሚል ያ ሁሉ መዝሙር ይወጣው ከዚ እንደ ያለ ጉዞ ነው ይሄን ሰው መንገል ላይ ይዛጩ ለምንድን ነው እንደዚህ የምትሰቃየው እኮ ስቃይ ነው በነፋስ ጳውሎ ነፋስ በምን ዋጋ የምትከፍለው ለምንድን ነው አንዲት ገጽ ፔጅ ይዘነው ምዞረው አዎ ጥሬ ነው ፎከስ ዶኝ ይሰራል እግዚአብሔር አምላክ ለጥሬያቸው ትኩረት የሚያደርጉን ያስነሳ ጥሬያቸው ለይቶ ፎከስ ዶኖ የሚሰሩትን እግዚአብሔር በዚህ ያስነሳ ይሄም የኔ ነው የማይሉ ማለት ጥሩ ሰባኪ ሲመጣ ስብከት የማያምራቸው ጥሩ አስተማሪ ሲመጣ ማስተማር የማያምራቸው ጥሩ ዘማሪ ሲመጣ መዘመር የማያምራቸው እንደ እንድሪያስ ሰው ማምጣት ብቻ ሊሆን የሚችል እንደ ቲኪቆስ መላላክ ብቻ ሊሆን የሚችል ፎከስ ዲሆኑ በአቴንሽን የሚሰሩ እግዚአብሔር በዚህ ያስነሳ አሜን ማለት ዝናቡን ብርዱም እንዲለቀን እግዚአብሔር የተመሰገነ ይሁን ሌሎችም ሰዎች ማንሳት ይቻላል ለምሳሌ በርናባስ ደና ሉቃስ ያስተዋውቀን ምን ይላል አንድ ሌዋዊ ዮሴፍ የሚሉት ወደ ሐዋርያት መጣ ይላል ሐዋርያትም ገና ሲያዩት ስሙን በርናባስ አሉ ትርጓሜውም የመጽናናት ልጅ ማለት ነው የመጽናናት ልጅ ማለት ነው ያጽናናል አንዳንድ ትርጉሞች ለማየት ሞክር ያለው son of consolation የሚል አለ የKJV ካያችሁ ማለት ነው ሌሎች ትርጉሞች ግን son of encouragement አንድ contemporary english version የሚባል አለ በጣም በቀላል እንግሊዘኛ የሚያስቀምጥ one who encourages others ይላል ስራው ምንድነው ሰውን ማበረታታት ሰውን ማብቃት ማለት ዮሴፍ ይባላል ሌዋዊ ነው የመጣው ግን ገና ሲያዝ ዲዘርን አርገው ይሄማ ሊያበረታታን ይሄማ ሊያጽናናን ይሄማ አንዳንዶቻችንን ከፍ ሊያደርግ እኛ ላይ ሊሰራ ነው የመጣው አይነት ትንቢታዊ ስም አወጡለት ከዛ በኋላ ስራውንም ስታዩ እንደዛን ለምሳሌ ማርቆስ የመጀመሪያው ሚስዮናዊ ጉዞ ላይ ከነ ጳውሎስ ጋር ነበር ከጳውሎስና ከበርናባስ ጋር ነበር ከጵንፍልያ ተነስተን በጳፉ ወደምትገኘው ወደ ጴርጌን ስንሻገር ማርቆስ እንቢ ብሎ ከስራ ከወንጌል ስራ እንቢ ብሎ ወደ ኢየሩሳሌም ተመለሰ በዚህም ምክንያት በሁለተኛው ወንጌላዊ ሚስዮናዊ ጉዞ ጳውሎስ ከኛ ጋር አይሄድም አለ በዚህ ጊዜ ጳውሎስና ሲላስ አብሮ ሄዱ በርናባስ ግን ከማርቆስ ጋር ሆነ ይላል እንግዲህ ማርቆስ በኢየሩሳሌም ናፍቆት ሊሆን ይችላል አገልግሎት ደክሞት ሊሆን ይችላል ገና ወጣት ነው ቶለሬት የማይደረግ አይነት ነገር በጳውሎስ እይታ አደረገ በበርናባስ ግን እንደው ጊዜ ምን ሰጠውኮ ብናበቃውኮ ጠቃሚ ሰው ሊሆን ይችላል የመጽናናት ልጅ አይደል የሚያበረታታ አይደል ኢንካሬጅ የሚያደርጋለ ሰው ላይ የሚሰራ አይደል ሰራበት ከጳውሎስ ጋር አለመግባባት ውስጥ ከገቡ ከ12 ዓመት በኋላ ራሱ ከጳውሎስ ጋር በሮም እስር ቤት የነበረው ማርቆስ መልእክቶቹን ስናይ ማለት ነው ከ17 ዓመት በኋላ ደግሞ ማርቆስ ለአገልግሎት ይጠቅመኛልና ይዘውና ጢሞቴዎስን ያለው እሱን ነው ጠቃሚ ያደረገው እሱ ላይ የሰራ ማን ነው በርናባስ ነው በርናባስ ፎከስ ዶሮ ሰው ላይ ነው የሚሰራው በጳውሎስም ጊዜ ትዝ ይላቸዋል ጳውሎስ ባመነ ጊዜ ደቀ መዛሙርት አልተቀበሉት እንዲያ ወደ ኢየሩሳሌም ሲመጣ የቀድሞ ታሪኩን ስለሚያውቁ ሊቀበሉት አልፈለጉም በርናባስ ነው ተቀብሎት ወደ ሐዋርያት እንደው ጌታ እኮ በደማስቆ መንገድ ላይ አግኝቶታል ጌታ ነክቶታል ብርሃን ነክቶታል የትላንት ውድቀቱን ሳይሆን የዛሬ መቀባቱን እንይ እንጂ የትላንት የማሳደጃ ደብዳቤ መጻፉን ሳይሆን የነገ 13 ደብዳቤ መጻፉን እንይ እንጂ የትላንት ማሳደዱን ሳይሆን የነገ ለወንጌል መሳደዱን እንይ እንጂ ብሎ ወደ ሐዋርያት የቀላቀለው ለጳውሎስም የወንጌል ሥራ የማበረታታት ሰው ኢንካሬጅ የሚያደርግ ሰው የሚያበቃ ሰው ነበር የአንጾኪያን ቤተክርስቲያንም ስታዩ አንድ አመት ሙሉ በዚያ ቦታ ሆኖ ቤተክርስቲያኒቱ ውብ የሆነ ጤናማ የሆነ የጸጋ ስጦታ ኦፕሬት የሚያደርግባት መንፈስ ቅዱስ ወርዶ ዕውቅና የሚሰጠው አይነት አምልኮ እንድታመልክ ያደረገ ሰው እሱ ነው እንዲያውም በአንጾኪያ ቤተክርስቲያን ነቢያትም መምህራንም ነበሩ ይላል አምስት ሰው ተገልጾ እኮ ነው አምስት ሰው ነው እዛ ቦታ የተዘረዘረው 20 ሰው ቢዘረዘር ሙሉ የጸጋ ስጦታ ይዘረዘረ ነው
በጣም ጤናማ ነች። የሮብ ትምህርት ብቻ ሳይሆን ሐሙስ ላይ ፈውስ ምናምን ደግሞ አለ ማለት ነው። ዝም ብሎ የውሸትን ቢት ሳይሆን የምር ፋንክሽን የሚያደርግ ጤናማ የሆነ ነገር አለ። መንፈስ ቅዱስ ወርዶ ሳውልንና በርናባስን ለእኔ ዓላማ ለእኔ ስራ ለዩልኝ አለ። መንፈስ ቅዱስ እውቅና የሚሰጠው ጤናማ የሆነ የጸጋ ስጦታ ኦፕሬት የሚያደርግባት ጤናማ ቸርች አብቅቷል። ጤናማ ቸርች ማለት የሰዎች ስብስብ ጤናማ ነው ማለት ነው። አያት ቸርች ጤናማ ነች ማለት ሰዎቹ ጤናማ ናቸው ማለት ነው። ምክንያቱም ቤተ ክርስቲያን ማለት የሰዎች ስብስብ ስለሆነ ሰው ላይ ነው ፎከስ አድርጎ የሚሰራው። ከፎከሱ ግን ፈቀቅ ሲል ውጤት ሉዝ ያደርግ ነበር። ለምሳሌ ትዝ ይላችሁ እንደሆነ ገላትያ ላይ እንደተዘገበው ጴጥሮስ አሕዛብን አይቶ አይሁዳውያንን አይቶ ከአሕዛብ ጋር አልበላም ሲል በርናባስ እንኳን እስኪሳብ ድረስ ከሰዎች ከዋናው ፎከሱ ከዋና ጥሪው ፎከሱን ሉዝ ሲያደርግ ውጤትም ሉዝ የማድረግ ተጽፎበታል። ሌሎችም ሰዎች አሉ። ቄስትጌ በረጅም ጊዜ ያስጠናን ሉቃስን ማንሳት ይቻላል። ሉቃስ በሙያው ሐኪም እንደሆነ ይነገራል። ታውቃላችሁ፣ የሕክምና ባለሙያ እንደሆነ ይነገራል። ግን ስራው አንድ ነው፣ ታሪክ መመዝገብ ብቻ። የሉቃስ ወንጌል የጻፈልን እሱ ነው። በአዲስ ኪዳን ብቸኛው የታሪክ መጽሐፍ የሆነውን ሐዋርያ ስራ የጻፈልን እሱ ነው። እንዲያውም አንድ ጊዜ በቂሳሪያ ለ2 ዓመት ታስሯል። ትዝ ይላችኋል፣ ነገስታት እስኪቀያየሩ ድረስ፣ መሪዎች እስኪቀያየሩ ድረስ። ያንን ሁሉ ጊዜ ምን ያደርጋል ይህ ሐኪም ብሎ ኮመንተሪዎች ይጠይቃሉ። ምን ያደርጋል? ዞር ዞር እያለ ዋናውን ስራ ይጠብቀናል። ዋናው ስራ የጳውሎስን ስራ መዘገብ። ለአንድ ሐኪም እንደዚህ አይከብድም? አይከብድም። ጥሬ ነው፣ ፎከስድ ነኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ፎከስድ የሆኑ ኃያላንን በዚህ ያስነሳ። አሜን በሉስ። እዚህም እዚህም የማይሉ ማለት በጣም ፎከስድ ነው። ታሪክ ሲጽፍ በጣም ስፔሻላይዝ አድርጎ ነው የሚጽፈው። አንዳንድ ጽሁፎቹን ስታዩ በዛ ዘመን የተጻፈ አይመስል። ለምሳሌ የጳውሎስን ወደ ሮም ጉዞ በጣም ምስል የሚከስት አይነት ነገር ነው አጻጻፍ። የመርከቡን ሁኔታ ይጽፋል፣ የፀሐዩን ሁኔታ ይጽፋል፣ የጨረቃውን ሁኔታ ይጽፋል፣ የመሪውን ሁኔታ ይጽፋል፣ የሹፌሩን ሁኔታ ይጽፋል፣ የወታደሩን ሁኔታ ይጽፋል። ሙሉ ዘገባውን ፊልም ላይ አይታችሁ ከሆነ ስቶሪ ራይተር የሚባል አለ፣ ስክሪፕት ራይተር የሚባል አለ። ስቶሪ ራይተር ዋና መነሻ ሀሳቡን የሚጽፍ ነው። ስክሪፕት ራይተር ግን ምስሉን እንድናይ የሚረዳን ሰው ማለት ነው። ታሪኩን ይዞ ወደ ምስል የሚቀይር እንትና ቡና ስጠጣ እንትና እንዲያድርጎ አያት የሚለውን የሚጽፈው ውስጥ ስክሪፕት ራይተር ነው። ልክ እንደዛ ሙሉ ምስሉን እንድናይ የሚያደርግ ነው። የአጵሎስን አንድ ዘገባውን እንኳን ብናይ በአምስት ቁጥሮች ውስጥ ከትውልድ እስከ አገልግሎት ማብቂያው ድረስ ነው የጻፈው ሉቃስ ማለት ነው። ስፔሻላይዝ ስላደረገ ፎከስ ስላደረገ ሙሉ መረጃውን ነው የሚሰጠን። ሐዋርያ ሥራ 18 ከ24 እስከ 28 ስለ አጵሎስ ነው የሚናገረው፣ የሉቃስ ዘገባ ማለት ነው። ሙሉ ታሪኩን እናገኛል። እንዴት ነው የተወለደው? የት ነው የተወለደው? እንዴት ነው አገልግሎት የጀመረው? እንዴት ነው አገልግሎት የጨረሰው የሚለውም ማለት ነው። ለምሳሌ ቁጥር 24 ቤታችሁ ብትመለከቱ የወሳኝ ኩነት የሚባሉ አሉ አይደል? እንደዚህ እንደ በርዝዴይ እንደ ሞት እንደ አንዳንድ ነገሮች ላይ የሚጻፉ ወሳኝ ወሳኝ መረጃዎች ማለት ነው። ልክ እንደዛ መታወቂያ ላይ ያለ መረጃ ሁሉ ይሰጠናል። በወገኑ የእስክንድሪያ ሰው የሆነ አጵሎስ የሚሉት አንድ ቁጥር ነች፣ አይሁዳዊ ሰው ወደ ኤፌሶን ወረደ። ነገር አዋቂ ነበረ፣ እርሱም በመጽሐፍት እውቀት የበረታ ነበረ። ከዚያውን ሙሉ የመታወቂያ መረጃ ማውጣት ይቻላል። ስም አጵሎስ፣ ዜግነት አይሁዳዊ፣ የትውልድ ቦታ እስክንድሪያ በግብፅ ምድር ማለት ነው። አሁን የሚኖርበት መኖሪያ አድራሻ ካረንት ሲቲ ኤፌሶን። ስራ ቴዎሎጂያን መረጃ ማለት ነው። ምን ቀረ? የአደጋ ጊዜ ተጠሪ ነው የቀረው። እሱ ደግሞ ጌታ ነው፣ የታወቀ ነው። አንዴ እንዳለ መዝሙር አለ፣ የአደጋ ጊዜ ተጠሪ ኢየሱስ ጌታ የሚል ሙሉ መረጃውን እናገኛለን። ከዛ ቀጥሎ ደግሞ አጀማመሩ ደግሞ የሚገርም ነው። የልጅ ነገር አንዱ ጥሬ አንዱ ምስል የሚመስል ነው። በምኩራብ ያስተምራል፣ ይገልጣል፣ በመንፈስ ይቃጠላል። አቤት አቤት ብላችሁ ሳጨርሱ ግን ምን ያደርጋል? የዮሐንስን ጥምቀት ብቻ ነው የሚያውቀው። በዚህ ጋር ጥሬ ነገር አለው፣ በዚህ ጋር ምስል ነገር አለው። አጀማመሩ ወይ አጀማመሩ እንዲህ ነው እንዴ ብላችሁ ሳጨርሱ ደግሞ አይ አይ አጨራረሱን ደግሞ ልንገራችሁ። እሱም ወደ አካያ በወረደ ጊዜ ወንድሞች ጻፉለት። የጻፉለትም ደግሞ መልካም ስነ ምግባር እንዳለው ፓሽን እንዳለው ምናምን ሊሆን ይችላል። እዚያ በደረሰ ጊዜ በጸጋ ቤተ ክርስቲያንን እጅግ ይጠቅም ነበር ይላል። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ
በብዙ በአይሁዶች ዘንድ በግሪኮች ዘንድ ይረታቸው ነበር፣ ያስረዳቸው ነበር። አጨራረሱ ደግሞ እንዳጀማመሩ አይደለም፣ ቤተ ክርስቲያንን እጅግ ይጠቅም ነበር። ዲቴይል ነገር በአምስት ቁጥሮች ውስጥ ይጽፍልናል። እሱን ሙሉ ፒክቸሩን አገኘ ነው ከትውልድ እስከ መጨረሻው። ለምን? ፎከስ ዶኖ ስራው ላይ ፎከስ ዶኖ ስለሚሰራ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የዛሬው ምሽት ጥያቄ የእኛ ፎከስ ኤሪያ ምንድን ነው ነው። እኔ ሰባኪ ነኝ፣ አስተማሪ ነኝ፣ ዘማሪ ነኝ፣ ካውንስለር ነኝ፣ ሽማግሌ ነኝ፣ መሪ ነኝ፣ እረኛ ነኝ፣ ነቢይ ነኝ፣ ምንድን ነኝ? ለዛ ደግሞ ምን እያደረኩ ነው ያለሁት? ይህንን ራስን መጠየቅ በጣም አስፈላጊ ነው። ፎከስ ካላረግን ውጤት ሉዝ እናደርጋለን። ኤሪያ ኦፍ ስፔሻላይዜሽን ከሌለን ምንም ሽልማት የለም። ጳውሎስ ተከለ፣ አፒሎስ ውሃ ጠጣ። ኤሪያ ኦፍ ስፔሻላይዜሽን አለ። ውሃ ጠጣ ማለት ደቀ መዝሙር ያደርጋል፣ ያስተምራል፣ ያንጻል ማለት እርስ በርስ አይጋጭም። ቲቶን ብንወስዶ ኤሪያ ኦፍ ስፔሻላይዜሽን አለው። በቆሮንቶስ ተወክሎ ሰራ፣ ሰክሰስፉሊ ሲጨርስ በቀርጤስ ተወከለ። ውክልና ነው ማለት ነው። በርናባስ ሰው ላይ መስራት ኤሪያ ኦፍ ስፔሻላይዜሽኑ ነው። ቲኪቆስ መላላክ ኤሪያ ኦፍ ስፔሻላይዜሽኑ ነው። እንድሪያስ ሰው ማምጣት ኤሪያ ኦፍ ስፔሻላይዜሽኑ ነው። የብሩክ ኤሪያ ኦፍ ስፔሻላይዜሽን ምንድን ነው? የአንተ ምንድን ነው? የአንቺ ምንድን ነው? ሁሉ አባሪ ነኝ። ድሮ ልጅ ሆነ እንደምናደርገው ማለት ነው። ክረምት ክረምት ኦሎምፒክ ወይ ሻምፒዮን ኦሪጎን ላይ እንደተደረገው ይደረጋል። እና ብዙ ጊዜ ከእኛ ሰዓት ጋር አይመቻችም። 9 ሰዓት ምናምን ነው እና ኃይል የሚሮጡ ትዝ ካላችሁ ሌሊቱን ሙሉ ቁጭ ብለን ቡና እየጠጣ ምን እያደረግን እንጠብቃለን። ከዛ 9 ሰዓት ላይ ኃይሌ አሸነፈ ሲባል 9:15 ላይ እኛም በዛው ወቅታ ሮጣለን። ተወጣ መሮጥ መሮጥ መሮጥ። ከዛ ብሮ ሸባዬ ተብሎ አቤሴሎም ሸልሞት፣ አላሙዲን ሸልሞት፣ ኃይሌ ወሬው ሲያበቃ ደምሴ ዳምጤ የሚባል አንድ ጋዜጠኛ ነበር፣ እሱ ዘግቦ ምን ተብሎ ከሳምንት በኋላ ያበቃል ወሬው። እሱ እንዳበቃ እግር ኳስ ጨዋታ ደግሞ ይመጣል። እግር ኳስ ጨዋታ ደግሞ ብራዚል ነበር በእኛ ጊዜ በጣም አደገኛ። ሪቫልዶ፣ ካኑ፣ ካፉ ምናምን የሚባሉ ዱንጋ ምናምን የሚባሉ አረሳቸው ሁላ ይጫወታሉ። እዚህ ጋር እንጽፋለን እኛ በማርከር እንጽፋለን፣ የሆነ ነገር እናደርጋለን፣ እንጫወታለን። አንተ ቡድን ወደዛ ሰፈር ያላችሁት ፈረንሳይ ናችሁ፣ እኛ ብራዚልን እንላለን። ተቀጣቅጠን ምን ብለን ወሬው ሲያበቃ እኛም እናበቃለን። ከሳምንት በኋላ ደግሞ በድሬዳዋ በጎርፍ ለተጎዱት ዶክተር ሼህ መሐመድ አሊ አላሙዲን 10 ሚሊዮን ብር ሰጡ ሲባል ቡና ነግጄም ቢሆን እኔ ወደ ባለ ሀብትነት መቀየራለን። ስንዞር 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 ከዛ ደግሞ ገጠር ስለሆነ በሳምንት 2 ምናምን ፕሌን በላያችን ላይ ስታልፍ ፊዚክስ አጥንቼ ፓይለት ካልሆንኩ እንደምታዩት አንዱንም አልሆንም። ምክንያቱም ሁሉም ስላማረ ነው። የኔ ኤሪያ ኦፍ ስፔሻላይዜሽን ምንድን ነው? አንዳንድ ሰው አጋጥሟቸው ያውቃል? እኔ አስተማሪ ነኝ ይላቸዋል። በጣም ደስ ይላል። ታዲያ ምን እያደረክ ነው ስትሉት፣ ሙዚቃ ትምህርት ቤት ጊታር እየተማርኩ ነው። እኔ ዘማሪ ነኝ ይላል። በተቃራኒ ደግሞ አንዳንድ እና የምጠብቁት ጊታር እንዲማር ነው። ኢገስት ቴዎሎጂ ማስተርስ እየሰራ ነው። ጊዜውን የሚጨርሰው የማይሆን ነገር ላይ ነው። እግዚአብሔር አምላክ ወደ ፎከሳችን ይመልሰን። እግዚአብሔር አምላክ አይኖቻችንን ዛሬ ያብራ። እግዚአብሔር አምላክ ዛሬ በጸጋው ያገኘን። እግዚአብሔር አምላክ ዛሬ በመንፈሱ ያገኘን። ፎከስ ሉዝ ካረግን ውጤት ሉዝ እናረጋለን። የጳውሎስን የአውሮፓ ቆይታ በተለይ ግሪክ ነው ያሳለፈው። የመጀመሪያዎቹን ሚስዮናዊ ጉዞ ትዝ ይላችሁ እንደሆነ አውሮፓ ሲገባ መጀመሪያ የት ነው የገባው? ፊልጵስዩስ አይደል? የመቄዶንያ ከተማ ዋና ከተማ የሆነች የመቄዶኒያ አውራጃ ዋና ከተማ ሆነች ፊልጵስዩስ ገባ። ከፊልጵስዩስ ወደ ተሰሎንቄ ገባ። ከተሰሎንቄ ወደ ቤሪያ ሰሜናዊ ግሪክን መቄዶኒያ አውራጃን ጨረሰ። ከዛ ወደ አቴና፣ ከዛ ደግሞ ወደ ቆሮንቶስ፣ ከዛ እያለ ወደ ኤሲያ ማይነር ወደ ኤፌሶን ምናምን ሄደ። አጀማመሩ በጣም ከፍ ያለ ነበር። የፊልጵስዩስ ትዝ ይላችሁ እንደሆነ ያቺ በጣም አስቸጋሪ ሴት፣ ሻርፕ የሆነ ትንቢት የምታመጣ መንፈሷ ግን ሌላ የሆነ ሴት ዴሊቨር አረገ። በዴሊቨራንስ ጀመረ። በእሷ ምክንያት ሲታሰሩ የምድር መናወጥ ሆነ ይላል። ሱፐርናቹራል የሆኑ ነገሮች ሆኑ። ሳይንስ እንደ ወንደርስ ሆኑ። ድንቆች፣ ምልክቶች መታየት ጀመሩ። ቤተ ክርስቲያንም ተመሰረተች በፊልጵስዩስ። ለፊልጵስዩስ ሰዎች ማለት ቤተ ክርስቲያን ስለተመሰረተች ነው መልእክቱ የተጻፈው። በዚህ ከፍታ ተጀመረ። ወደ ተሰሎንቄ ሲገባ ብዙ ሰዎች አመኑ።
መጽሐፉ ማየት ይችላልላችሁ ማዋላይ 17ን የተሰሎንቄ ቤተክርስቲያንም ተመስርታለች። ስለዚህ ብዙ ስራ ተሰርቷል። ግን ሳይንስ እንደ ወንደርሱ ዴሊቨራንሱ ምናምን ሪፖርቱ የለም ቀንሷል ሰማው ማለት ነው። ጳውሎስ ከጳውሎስ ጋር ጳውሎስ ከጳውሎስ በግሪክ ከተሞች ሲታይ ማለት ከጳውሎስ ከጳውሎስ አንጻር በተለያዩ የግሪክ ከተሞች ፐርፎርማንሱ ከርቡ ትንሽ ይለያያል። ወጥ የወረ እንደዚህ ከፍታ አይደል እ በኤሪያ ላይ ብዙ ሰዎች አመኑ ይላል ተዚላቸዋል። በኤሪያ የምትገኝ ቤተክርስቲያን በአዲስ ኪዳን ባትዘገብም ብዙ ሰዎች እንዳመኑ መጻፉ ይነግረናል። አሁንም ምልክቶች ድንቆች ዴሊቨራንሶች ምናምን ይለም አቴና ላይ ምንም አይነት የዴሊቨራንስ የሂሊንግ የሳይንስ እንደ ወንደርስ የድንቆች የምልክቶች ነገር አታዩ። በአቴና ያለች ቤተክርስቲያን የሚል ሪፖርትም በአዲስ ኪዳን የለም። ቤተክርስቲያን አልተመሰረተም። እንዲያው ወደ አቴና ሲገባ ከተማይቱ በጣዖት የተሞላች መሆኑን ስላወቀ መንፈሱ ተበሳጨበት ይላል። በሌላ ቦታ ከተማን ያሳርፋል። ጳውሎስ ላይ ያለ አኖይንቲንግ ለምሳሌ በፊልጵስዩስ ያቺ ሴት ዴሊቨርድ ስትሆን የፊልጵስዩስ ከተማ ሰዎች አርፈዋል። ኤፌሶን ላይ ሲያገለግል 50 ሺህ ብር የሚያወጣ አስማተኞች መጥቶ መጻፋቸውን አቃጠሉ። ከተማ አርፋለች። በዚህኛው ግን ምንም አይነት ሪፖርት አታዩ። ከተማዋ ምን ሞልታለች ነው የምታዩት? ጣዖት ሞልቶባታል። ግን ውጤት ምንም አልተጻፈ። በአቴና ያለች ቤተክርስቲያን የሚል የለም። ከሁሉም ከተሞች ደግሞ በልዩነት የተዘገበ አንድ ነገር አለ። ብዙዎች ይላል ሁሉም ከተማ ላይ ወንጌል ስለሰሙ ሰዎች ስለተቀበሉትም ሰዎች እዚህ ከተማ ላይ አንዳንዶች ይላል መጨረሻ ላይ አንዳንዶች ይላል ፐርፎርማንሱ ጳውሎስ ከጳውሎስ አንጻር ወረድ ትላለች አቴና ላይ። እንደገና ቆሮንቶስ ሲገባ ብዙ ታምራት ነው የሆነው። ለምሳሌ የምኩራብ አለቃ ቀርስፖስ የሚባል ሰው አምኗል። የቆሮንቶስ ቤተክርስቲያን ተመስርታለች። እንዲያውም ሁለተኛ ቆሮንቶስ ስታዩ በአካያና በቆሮንቶስ ለሚገኙ ቅዱሳን ይላል። አካያ አውራጃ ሆነች። በአውራጃው ሁሉ ወንጌል ተሰብኮ ሰዎች አምኗል ማለት ነው። በአካያና በቆሮንቶስ ለሚገኙ ስለሚል ማለት ነው። ሰፊ የወንጌል ስራ ተሰራ። ከፍ አለ ማለት ነው ከርቡ። እንደገና ኤፌሶን ሲገባ ደግሞ የሚያስገርም ተአምራት እግዚአብሔር እጁ ላይ ያደርግ ነበር። እንዲያውም ጨርቁ ወይም እሱን የነካ ነገር ወደ ደዌ ሲወስድ ደዌዎች ይፈወሱ ነበር ይላል። ገና ሲጀምር እንዲያው አጵሎስ በቆሮንቶስ አለ፣ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን ወረደ። ከዛም አንዳንድ ደቀ መዛሙርትን አግኝተው ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። አይ እኛ መንፈስ ቅዱስ አልሰማንም አላወቅንም። ታዲያ በምን ስም ተጠመቃችሁ? በዮሐንስ ጥምቀት። ዮሐንስ ጥምቀትማ የንስሐ ጥምቀት ነው ብሎ እጅ ሲጭንባቸው 12 ሰዎች ልሳን ተናገሩ፣ ትንቢት ተናገሩ። በግሩ በታምራት ጀመረ። አስማተኞች መጽሐፋቸውን አቃጠሉ። ከተማ አረፈች። መዓት አብያተ ክርስቲያናት ተመሰረቱ። እነ ኤፌሶን፣ እነ ሎዶቅያ፣ እነ ቆላሲስ በዛ ጊዜ ነው የተመሰረቱት። እንዲያውም ራእይ ላይ ያሉ ሰባቱ አብያተ ክርስቲያናት በዛ ጊዜ እንደተመሰረቱ ይገመታል በመጽሐፍ ቅዱስ ምሁራን። ስለዚህ በጣም ሰክሰስፉል ደግሞ ነበር ማለት ነው ኤፌሶ። እንግዲህ አቴና ላይ ለምንድን ነው የጳውሎስ ፐርፎርማንስ ከጳውሎስ አንጻር ወረድ ያለው ስትሉ ሐዋርያ ስራን አውጡ እስቲ። ሐዋርያ ስራ ምዕራፍ 17 ጳውሎስ በአቴና ያደረገውን ቆይታውን ነው የሚናገረው። ከቁጥር 15 ጀምሮ ላንብብላችሁ። 16 ጀምሮ በአቴና ያደረገውን ቆይታ ነው የሚናገረው። እኔ ግን ከ15 ጀምሮ ላንብብላችሁ። ጳውሎስን የሸኙት ሰዎችም አቴና አደረሱት። ከዚያም ሲላስና ጢሞቴዎስ ወደ እርሱ በፍጥነት እንዲመጡ የሚል ትእዛዝ ተቀብለው ተመለሱ። ጳውሎስ በአቴና ሆኖ ምን ሲያደርግ ይላል? በሉት እስቲ። ጳውሎስ በአቴና ሆኖ ሲጠብቃቸው ማንና ማንን? ጢሞቴዎስንና ሲላስን። ከተማይቱ በጣዖት የተሞላች መሆኗን በማየት መንፈሱ ተበሳጨበት። ስለዚህ ምን አረገ ይላል ቁጥር 17፣ ስለዚህ በምኩራብ ሆኖ ከአይሁድና እግዚአብሔርን ከሚፈሩ ግሪኮች ጋር ደግሞ በገበያ ስፍራ ዕለት ዕለት ከሚያገኛቸው ሰዎች ጋር ይነጋገር ነበር ይላል። ስለዚህ ሁን ያመጣው ምንድን ነው? መጠበቁ ነው አይደል? የሚጠብቀው ማንን ነው? ጢሞቴዎስና ሲላስን ነው። ትኩረቱ ምን ላይ ነው ያለው? እነሱን መጠበቅ ላይ ነው። እነሱን እስከምጠብቅ ግን ለምን ስራ ልፍታ? እግረ መንገዴን ወንጌል ልስራ አይደል? እየጠበቅኳቸው እግረ መንገዴን ወንጌል ልስራ። ፎከሱ ምን ላይ ነው ያለው? መጠበቅ ላይ ነው ያለው አይደል? እነሱን መጠበቅ ላይ ነው ዋናው ጉዳዩ። በራሳቸው ጉዳይ ላይ ያተኩሩ ነው የዛሬው ትምህርት።
ዋና ጉዳዩ ጢሞቴዎስንና ሲላስን መጠበቅ ላይ ነው። ነገር ግን ወንጌል ለምን መስበክ አለብኝ ከመቀመጥ? ስለዚህ ወደ ምኩራብ ልግባና ወንጌል ልስበክ እግረ መንገዴ። ትኩረቱ መጠበቅ ላይ ነው እንጂ ትኩረቱ ዋናው ትኩረቱ እዚህኛው ላይ አይደለም። ትኩረትን ሉዝ ባረገበት ፎከስን ሉዝ ባረገበት በአቴና ላይ ውጤትን ሉዝ አድርጓል። ይህንን ከኤፌሶን ጋር ማነጻጸር ትችላላችሁ። የኤፌሶን ሽማግሌዎች አስጠርቶ 3 ዓመት ሙሉ በትህትና ሁሉና በእንባ ከእናንተ ጋር እንዴት ሆኜ እንዳሳለፍኩ ታውቃላችሁ። ዋናው ፎከሴ ሰብሰብ ብዬ 3 ዓመት ሙሉ ፎከስ አድርጌ ሰራ የነበረው ወንጌል ነው። ስለዚህ የኤፌሶን ውጤቴ ከፍ ያለ ነው። በፎከስ ስንሰራ ፎከሳችን ተልኳችን ላይ ሲሆን፣ ፎከሳችን የራሳችን ጉዳይ ላይ ሲሆን፣ ፎከሳችን የተሰጠን ስራ ላይ ሲሆን ውጤታችን ከፍ ይላል። ፎከስ ሉዝ ስናደርግ ውጤት ሉዝ እናደርጋለን። ለምንድን ነው አብዛኞቻችን በሆነ ነገር ስፔሻላይዝ አድርገን ወጣ ማንለው? ብዙ ነገር ውስጥ ለምንገባ ነው? በጣም ብዙ ነገር ውስጥ እንገባ ነው። ውጥርጥር የእንትን ኮሚቴ ሰብሳቢ ነኝ ይላቸዋል። አንዳንድ ሰው ፕራውድ ነው። የእንትን ደግሞ ምክትል ሰብሳቢ ነኝ። የእንትን ደግሞ ታውቃለህ ጸሐፊ ነኝ። የእንትን ደግሞ አባል ነኝ። የእንትን ደግሞ አስተባባሪ ነኝ። የእንትን ደግሞ ዋና እኮ እኔ ነኝ። እኔ ነኝ ያደራጀሁት። ውጥርጥር ብሎ በአንዱም ስፔሻላይዝ አደረገ። ምንም ፍሬ የለም አለ። እግዚአብሔር አምላክ ፍሬያማ የሚሆኑ ፎከስ አድርጎ የሚሰሩ ስፔሻላይዝ ያደረጉ ሰዎችን በዚህ ያስነሳ። አሜን በሉ። ፎከስ በጣም ያስፈልጋል። እኔ ጌታ ወርዶ ዛሬ ቢጠይቀን አንዳንዶቻችን አንድ ነገር መመለስ የምንችል አይመስለኝ። አንድ ነገር ብቻ እንድትሰራ ጸጋ ላብዛልህ፣ ቅባት ላፍስስብህ፣ ምንድን ነው የምትፈልገው ብንባል የምንመልስ አይመስለኝ። ቆይ ጌታ 10 ደቂቃ ስተይ ላስብበት፣ 21 ቀን ጾም ጸሎት ልግባ። 20 ዓመት 30 ዓመት 40 ዓመት ቸርች ውስጥ አሳልፎ ሰው አንድ ኤሪያ ኦፍ ስፔሻላይዜሽን የለው። አንድ እዚህም ሲባል ይሄዳል፣ እዚህ እንትና ሲባል ይቀመጣል። ስራ የለውም፣ ፎከስ የለውም። ዛሬ መልእክቴ ነው፣ ፌስቡክ ላይ መዋል፣ ዩቲዩብ ላይ መዋል፣ ቴሌግራም ላይ መዋል ብቻ አይደለም ማባከን፣ ያለ ኤሪያ ኦፍ ስፔሻላይዜሽን ፎከስ ኤሪያችን ያልሆነ ቦታ መዋል በራሱ መንፈሳዊ መልክ እንኳን ቢኖረው ሉዝ እያደረግን። ይህም ዝም ብሎ ሳይኮቴራፒ እንወስዳለን እንጂ አይ ለጌታ ብዬ ነው እዛ የዋልኩት ምናምን እንላለን እንጂ ምንም ውጤት የለም። ትኩረት ለተልኳችን በራሳችን ጉዳይ ላይ ብቻ ማተኮር እግዚአብሔር አምላክ ያድርግልን። አሜን በሉ። አንድ ጊዜ ነግሬያቸዋለሁ ስለ አውጤኪስ። ሉቃስ መቼም ሰዓት እያየው አይደለም። ሉቃስ በጣም ሆነስት ጸሐፊ ነው ታውቃላችሁ። በጴጥሮስና በጳውሎስ መካከል፣ በጳውሎስና በበርናባስ መካከል አለመግባባት ሲፈጠር ገና እየተደራጀች ላለች ቤተ ክርስቲያን ግልጥ አድርጎ ነው የሚጽፈው። በማርቆስና በጳውሎስ መካከል ኢቭን ከግሪክ ሀገር የመጡ አይሁዳውያንና በይሁዳ ያሉት አይሁዳውያን መካከል በቤተ ክርስቲያን መካከል ግልጽ ችግር ሲፈጠር ግልጥ አድርጎ ሆነስት ጸሐፊ ነው። እንደኛ ሀገር ማጋዚን አይደለም። ከደገፈ ዝም ብሎ እስከ መጨረሻው፣ ከጠላ እስከ መጨረሻው ሆነስት ሆኖ ሪፖርት ያደርጋል። አንድ ቦታ ላይ ተሰበሰብን እኮ ልንበላ አለ ሐዋርያ ሥራ 20 ላይ ተሰበሰብን። ጳውሎስ ግን ነገሩን አስረዘመ። በነጋታው ሊሄድ ስላሰበ አስረዘመ ይላል። ደግሞ በጣም አስረዘመ እስከ መንፈቀ ሌሊት እና አውጤኪስ የሚሉት አንድ ጎበዝ ከሶስተኛው ደርብ ላይ ወድቆ ሞተ። በጳውሎስ አገልግሎት ነገስታት እንኳን ሊሰሙት የሚፈልጉት አይነት ሰው ነው። በጣም አፍ የሚያስከፍት አይነት ፕሪቸር ነው ጳውሎስ ታውቃላችሁ። እውቅ የግሪክ ሴቶች ፈላስፎች እነ የፊቆሮስ እነ የስጢኦኮች አፋቸውን ከፍቶ የሚሰሙት። እንዲያውም አሁን የተናገርከው ነገም መስማት እንፈልጋለን፣ አሪዮስፋጎስ የሚባል ቦታ አለ፣ ወደዛ ስፍራ ውጣልንና በአደባባይ ንገረን የሚባል አይነት የማያስተኛ ነው። ባጭሩ አይደለም የሚገድልና እስከ ሞት የሚያበቃ የማያስተኛ አይን እንደሚያደርግ አይደለም። ግን አውጤኪስ የሚሉት ጎበዝ ከሶስተኛው ደርብ ከሶስተኛው ፎቅ ዱብ አለ፣ ወደቀ፣ ሞተ ይልና ነፍሱ አለችበትና አትንጫጩ አለ ይላል። ካስነሳው በኋላ ራሱ ላይ ወደቀ፣ አቀፈው፣ አስነሳው። ነፍሱ አለችበትና አትንጫጩ ኮምፕሌን አድርጓል ማለት እኮ ጉባኤው።
ምንድነው ጳውሎስ እንደዚህ ያስረዝማ እንዴ? ጥሩ ሰባኪ አልነበር እንዴ? እንዴ ድንቅ ነው ምናምን ስንለው እንደዚህ ለሊቱ ሙሉ እህትንትና ራሱ መስኮት ጋር ለመሆነው አይጠቀማት እንጂ ብዙ ድምጽ ደግሞ ሰምተናል። ለሊት እኮ ምንድነው ሲያንቆራፉ ህልም ሲያዩ ምን ሲሉ ሰምተናል። ኮምፕሌን አረጉ ነገሩን ባስረዘመ ጊዜ ይልና በነጋታው ሊሄድ ስላሰበ ይላል። ትኩረቱ ጉዞ ላይ ነው ያለው። ስለዚህ የዛሬውን ጉባኤ እንደምንም ቆላሲስን አስጨብጫቸው ሊሄድ፣ እንደምንም ሐዋርያት ሥራ 20ን አስጨርሻቸው ሊሄድ፣ እንደምንም በቃ ዛሬ መጨረስ አለብን። ትኩረቱ ጉዞ ላይ ስለሆነ ነው። ትኩረት ሉዝ ባረገበት ሉቃስ ሉዝ አድርጓል ብሎ ነው ይጻፈልን። ፎከስ ሉዝ ስናደርግ ውጤት ሉዝ እናደርጋለን። ታይቶ የማይታወቅ ነገር በአገልግሎታችን ሁሉ ሀፕን ያደርጋል። ልክ እንደዚያው በጉዳያችን ላይ ትኩረት ስናደርግ ትላልቅ ውጤቶች እንደ ኤፌሶን አይነት ከተማ ላይ የሆኑ አይነት ውጤቶች እናመጣለን። እግዚአብሔር አምላክ በራሳቸው ጉዳይ ላይ ብቻ የሚያተኩሩ አድርጎ ያስነሳን። አሜን በሉስ። ዛሬ በእውነት እንጸልያለን አይኖች እንዲከፈቱ። ዝም ብሎ በዋል ፈሰስ ያልሆነ ማለት አዳምቄ ያልሆነ ቸርች ተከፈተ ብሎ ብር ብሎ ሄድና ሟሙቆ አስከፍቶ ሌላ ቸርች ደግሞ ተከፈተ ሲበር ፎከስ የለው፣ ስፔሻላይዜሽን ኤሪያ የለው፣ አላማ የለው፣ የሚፈልገውን አያቅ። ብዙ ሰው እንደዛ ታይሙን፣ ጊዜውን፣ ገንዘቡን፣ ጉልበቱን ምን ላይ ኢንቨስት ማድረግ እንዳለበት አያቅ። ብናቅ ኢንቨስት ለማድረግም ይቀለናል። ከቀኔ ላይ ይህን ያክል ሰዓት ለኤሪያ ኦፍ ስፔሻላይዜሽን ለጥሪ ለጉዳይ እግዚአብሔር ለሰጠኝ ጉዳይ ከጉልበቴ ላይ ይህን ያክል ለጉዳይ ከወጣትነቴ ላይ ይህን ያክል ለጉዳይ ከእድሜ ላይ ይህን ያክል ለጉዳይ በራሳዬ ጉዳይ ላይ ብቻ አተኩራለሁ። ፓሽኔን ለጉዳይ፣ ህልሜን ለጉዳይ፣ ኑሮዬን ለጉዳይ፣ ሲያመኝ እንኳን የማስበው ጉዳይ፣ ተኝቼ እንኳን የማስበው ጉዳይ፣ ሳወራ የማስበው ጉዳይ፣ ሻይ ቤት ሰው ሳገኝ የማስበው ጉዳይ፣ ከጉዳይ አንጻር በጉዳይ ላይ ብቻ ትኩረት ማድረግን ለእኔና ለእናንተ እግዚአብሔር አምላክ ያድርግ። አሜን በሉስ። ፎከስድ መሆንን እግዚአብሔር ያርግልን። ምንድን ነው የኛ ኤሪያ ኦፍ ስፔሻላይዜሽን? ሰው እያመጣን ነው? እየተላላክን ነው? ሰው ላይ እየሰራን ነው? እየተወከልን ነው? እያበቃን ነው? ምን እያደረግን ነው? እግዚአብሔር አምላክ ዛሬ በመንፈሱ አይኖቻችንን ያብራው። ጥቂት ደቂቃ አለን፣ እንጸልያለን።